درسوم يا شبر شجع سيتفهم درسوم يا شبر عجر مولد فرجع دلادي منو عنداي فير بزاي سوف كده منو عنداي بزاي سوف كده بچانا بچانا بچا تغن مولا ودمائز نبرا سرت تمت مولا هزا ودي امانا يلم سكرا فردوم قلوم سيالفا يتال كركرا Master Fantagon
نسيت كباب بري نسيت كباب بري بيت لمبوسا ستي تايت شن جمبري تايت شن جمبري لسنا دام قدي عدمك لتاتي عدمك لتاتي اللبانس راي فتا زمكن سي عيلم انت زمن سي عيلم انت يا سانتا مزازي يا مودة تنقلا متى تركتو لبس تقلالا أسترال بوالا تتواسي موكتا تكوسو سايبر دا فتا تماتا انيم درسنيا اسوانك تماتا انيم درسنيا اسوانك تماتا انيم درسنيا اسوانك تماتا نعم ساكنا لي ቆንጆ አቀራረብና እንዲሁም የሙዚቃ ምርጫ በራሄል እንዲሁም በበረከት ቆንጆ ተደርገው ቀርበዋል። ራሄል ቀደም ሲል የአሰፉ ደባልቀን የሆዴን እንዲሁም ደግሞ በረከት የሐበበ ተካን 1988 ከወጣው አልበሙ ላይ በጣም ቆንጆ ስራውን እንደ ሰኒ ሰማይን አቀርበዋል። የሐበበ ተካ የሁለቱ አበበት የሁለቱ አበበዎች ጥምረት እንዲሁም የሁለቱ ሙሉጌታዎች ጥምረት የታየበት አልበም ነው። ይህ አልበም 1988 ነው የወጣው በ ግጥምና ዜማ ሙሉጌታ ተስፋዬ ወይም አያሙሌ ከአበበ ተካ ጋር እንዲሁም ደግሞ በቅንብር አበበ ብርሃኒና ሙሉጌታ አባተ ተሳትፎበታል። እዚህ ላይ ማንሳትን ፈልገው ሙሉጌታ አባተ በአገራችን የሙዚቃ ታሪክ ውስጥ በኮምፒውተር የተቀነባበሩ ሙዚቃዎችን ከጀመሩና ፈርቀዳጆች ከሆኑ አንዱ ሙሉጌታ አባተ ነው። በርከት ያሉ በመቶዎች የሚቆጠሩ አልበሞችን ላንጋፎች ሰጥቷልና አበበ ተካን ጨምሮ ማለት ነው። በ2009 ከዚህ ዓለም ድካም አርፏል ማለት ነው። ስላረከው ነገር ግን በዚሁ አጋጣሚ እናመሰግናለን ማለት ወዳለው ሙሉጌታ አባተን። ወደ ዳኞቻችን ልምጣ። ሳክስፎኒስት ጆኒ እንዳለፈው ካንተን ጀምርና ስቴት ብቻ እንድትሰጥልን ጋብዛለሁ። እሺ ጥሩ። ከራሄል ልጀምር። ራሄል የመረጥሽ ሙዚቃ በጣም ጥሩ ነው። ካንቺ ጋር የሚሄድ ሙዚቃ ነው። ሜሎዲው አቅጫውቱ ካንቺ ጋር የሚሄድ ነው። ሙሉ ነገሩ ጥሩ ነው። የሰራሽው ያቀረብሽው ግን አንዳንድ ነገሮችን መጥቀስ ለመጥቀስ ያህል በተለይ ሜሎዲውን ወደ ላይ ስትጫወቺ ዳይናሚክስ የሚባሉ ነገሮችን በትከችባቸው ሜሎዲው ያማረ እንዲወጣ እንዲይረዳልና ዳይናሚክስ ብቻ ነው ያየው። ሌላ አንድ መጀመሪያ ሜሎዲ አካባቢ ላይ ነገር ነበር። በኋላ ላይ ደግሞ አልደገምሻትም። በአጠቃላይ በጣም ጥሩ ነው። በረከት ትንሽ ድምጽህን ለየት ተቸግር ያለው ምክንያቱም ትንሽ ወርዶባል ይመስለኛል ስኬሉና በደንብ ለማውጣት የእንትኖቹን ችግሮቹን ለማወቅ አልቻልኩኝም። ግን ሰማው ያያስኳቸው ነገሮች ምንድናቸው እዚህ አንተም ላይ ዳይናሚክስ ነገር አለ። የዳይናሚክስ ዳይናሚክስ ትጫወት ማን ነው ሜሎዲው ዳይናሚክስ ይፈልጋልና እሱን ነገር አካተህ እንትን ብታረገው ጥሩ ነው። ከዛ አንዳንድ ነው ሪትም ላይ ሪትምን ቦታን ተጠብቀ የመጫወት ኢንትሮ ከተባለ በኋላ ልክ ቦታን ተጠብቀ የመግባት ነገር ይጉለት አይቻለው። በተረፈ ግን ጥሩ ነው። ይሄው ነው። እናመሰግናለን መደበኛ ዳኞቻችን አስተያየትና ነጥብ። እሺ ራሄልና በረከት የሁለታችሁም የሙዚቃ ምርጫ በጣም ቆንጆ ነው። ቆንጆ ነው ምርጫው። ከራሄል ስነሳ ራሄል ያው
በጣም ሙዚካል ነሽ ሁሉ ጊዜ የምንነግርሽ ነገር አለ ይሄንን ዜማ አስተጫዋች በተለይ ደግሞ የጨመርሻቸው የለወጥሻቸው የዜማ ካይዶች አሉ የተወሰኑ ካርቮችን ቅላጼዎችን የቀያየርሻደው በጣም ወደ ራስሽ ያመጣሽው ነገር አለ እሱ በጣም ጥሩ ነው የራሄልን ድምጽ ነው ሁሉ ጊዜ የምታሰሚን ይሄ በጣም ሁሉ ጊዜ የምናበረታታው የምናደንቀው ሐሳብ ነው ምናልባት እንደ ጉለት ብዬ ማሰበው ያነሰብኝ ነገር ትንሽ አቅምሽ አሁንም ጥያቄ ውስጥ ነው ያለው ትንሽ ኢነርጂቲካል ነበርሽም ስትጫወቺ ዜማው ደግሞ እንደዛ በጣም ይፈልጋል አይደለም የዜማ ክፍሎቹ ብዙ ናቸው ብዙ ወደ ላይ የሚወጣ ነገር አለው ምናምንና እሱ ትንሽ ውበት ያጎላል እንደዚህ ባንዱ ወዋጥ አርጎሻል ነገርና እሱን አሸንፈሽ የመውጣት ነገር አልነበረም ድምጽሽ ትንሽ ዋጥ ብሎ ነበር ከዛ ደግሞ ይሄኛው ዘፈን በሞደርንና በፎክ ማህል አይነት ነገር ነው በርግጥ የተሰራውና ያቺ ፎኳ እቺ ቱባዊ ቱባ ባህላዊ ስሜቷ ብትኖር ግን በጣም የበለጠ ውብ ይሆናል አንቺ ሙሉ ለሙሉ ወደዚህኛው ሞር ወደ ሞደርኑ ስሜት ነው ያመጣሽው ቶታሊ ማለትና ያቺ ባትጠፋ ጥሩ ነበር የግዴታ በነበረው ቅርጽ መስራት የለብሽም በዚህኛው መንገድ ለመረዳት እንሞክራለን ምንም ነገር ይዘፈን ዋናው ጉዳይ ውበቱ ስለሆነ ማለት ነው ምንም መንገድ ይቀርብ ግን ስሰማው አጉሎብኛል እሱ ከዛ ደግሞ በጣም ቅር ያለኝ ስትገቢ የተጫወትሽው የንጉርጉሮ ፓርት እሱ በቃ ምን ከልብሽ ያዘምሽም አይመስልም የቀኝት ችግርም ነበረበት ምናምንና ኬርለስሊ በችላ ተብሎ የተዘኘ ነው መስለው በተለይ የንጉርጉሮ ፓርት መጀመሪያ ላይ ያለውና ልክ እንደ ዋናው ዜማ በደንብ ትሪት አርገሽ በስነሳ ተጠንቶ ምናምን አይደል መሆን ያለበትና ጭራሽ ደግሞ መጀመሪያ ላይ ያለ አይደል አቴንሽን ይፈልጋል አይደል በቃ ልንሰማ ምን ይችላል የመጀመሪያው ቅጽበቶች ናቸው አይደል ሚገዙንና እሱ ጋራ ትንሽ አባባሉ ጥሩ አልነበረም ራሄል 9850 በረከት ሙዚቃው በጣም ቆንጆ ነው እንደ ምርጫ በጣም ቆንጆ ምርጫ ነው ያው ቆንጆ ሙዚቃ መምረጥ ብቻ ሳይሆን ደግሞ በጣም ቆንጆ አድርጎ መጫወት ያስፈልጋል አይደለም የወደድኩል ነገር ከለመድካቸው አንተ ከምትጫወታቸው እነዛ ቁዘማ ውስጥ ከሚከቱት ዳርክ የሆነው ስሜት ለመውጣት ያረከውን ጥረት በጣም ማድነቅ ፈልጋለሁኝ ግን በረከተን አላገኘሁትም እዚህ ውስጥ አላገኘሁትም በዚህኛው አጫዋታ አልስማማም ይሄ ዳርክ የሆነው ስሜት የድምጽህ ነገር ደግሞ መጣ ዛሬ በጣም እየጠፋ ነበር የነበረው ቃላቶች መጥበቅ የነበረባቸው በጣም ላልተዋል እርግጥ እየተደረጉ ዜማው ሲክሴትነቱ ምናምን እንደዛ ይፈልጋል ይሆናል ነበርም ትልቁ ችግር አየህ በአንድ አይነት የዜማ ስሜት ያላቸው ሙዚቃዎች ውስጥ ሁሉ እነሱን ማዜም ሁሉ ጊዜ ወደነዛ መወሰድ እንደዚህ ቫራይቲ ነገር ውስጥ ልትገባ ስትል ፈተና ይመጣል ማለት ነው ለዛ ነው እስቲ ከለመድከው ሐሳብ ውስጥ ደግሞ ወተህም ተጫውት ስንል ይሄ ነበርው ማለት ነው ስለዚህ መለማመድ አለብህ ግዴታ ነው ሁሉ ጊዜ በአንድ አይነት መንገድ መወሰድ የለብህም ማይክ አጣቃቀምህ በጣም ጥሩ አልነበረም ከዛ ደግሞ ሙዚቃ በሚደግምበት ቦታ አንድ ቦታ እርግጠኛ አልነበርክም ስትገባ ተንገዳግደህ ተደናቅፈህ ነገር ነው የገባኸውና እነዚህ ነገሮች ቅሬታዎቼ ናቸው ያው የድምጽህ አሳዛኝ ከለሩ በጣም ዩኒክ የሆነው ውበቱ ሙዚቃ የተፈጠረ ምናምን ዛሬም አለ የትም አይሄድም በርግጥ እሱን ማድነቅ ፈልጋለሁኝ በረከት 9800 እሺ ቆንጆ ምርጫዎች ነበሩ ራሄልና በረከት ራሄል እንዲ ያለ ዜማ ከዚህ በፊትም ሰርተሻል በደንብ በቃ አዚያሚነትሽን የሚናገሩብሽ አይነት በጣም ጎበዝ እንደሆንሽ የሚያሳዩ አይነት ኢትዮጵያዊ ስራዎችን ሰርተሻል ቱባ ስሜት ያላቸው ይሄም ከነሱ መሃል ነው በጣም የሚጣፍጡ በጣም ቆንጆ የሆኑ ቅላጼዎችን ሰምተንበታል በተለይ ሃይ ፒቾችሽ ጋር ያሉት አንዳንድ ቦታዎች ላይ አፍሽ በጣም ተከፍቶ ማለት በተገቢው መንገድ ተከፍቶ መዝጊያዎቹን በደንብ ያልሽበት በጣም ሲደንቆኝ ነበር በጣም የሚያምሩ ቦታዎች እየሰማው ነበር ታችኞቹ አካባቢ ስትገቢ የነበሩት ደግሞ ትንሽ አቅም በቀደከም ያለሽም ይመስል አይነት ነገርና ያ አቅም ነገር ነው እንደ እንከን ያየሁት እንጂ ያን ያህል ብዙን ከኛ የሚወጣለት ፐርፎርማንስ አልነበረ በደም ተጠንቅቀሽ ስታዜም እየሰማሽ ስታዜም ይነበረና ቆንጆ ነበር በረከት
በረከት ምርጫህን እኔም በጣም አድንቄያለሁኝ። በጣም ልዩ የሆነ የራስ ለዛለህ በቃ ያንተ የበረከት አዚያዚያም አዘፋፈን የራሱ ካራክተር አለው። አንድ የራስን ስራ ብትሰራ ግጥምና ዜማ ድራሽ ስታገኝ በደንብ የሚያቀ ስትተዋወቁ በቃ ላንተ የሚበጅ የሆነ ታሪክ ሁሉ አለው ስታዚም ራሱ የሚናገረውና እሱ ለዛ ምናልባት አንዳንዴ በጣም ሴንሲቲቭ የሚያረግብ ይመስለኛልና እኛም ብዙ ጊዜ ሳድ ነገር እንትናት በል በጣም አሳዛኝ ነገር ብቻ አይሆንላለንና እንደሱ ሲሆን ምናልባት ደሞ ካንተ ጋር ደሞ እንዳናለያየ ደሞ የፈራው ነው። አሁን እዚ ዘፈን ውስጥ ሌላ ካራክተር ተሰጥቶታል። በጣም ብራይት አይደለም በጣምም ደሞ ይሄ ስልተመቱ ፈጠን ያለም ሐሳቡም ሌላ ስለሆነ በጣምም አስቆዛሚ አይደለም። የሆነ የተለየ አይነት ካለር ሰጥቶታልና አንተ በጣም የተለየ ካራክተር አሁን እንደ ዓለም ላይ እንዳለው ነገር ቢሆን የተወሰነ የሙዚቃ ጃንራል ለሆኑ ሰዎች ብቻ ተሰጥቶ የሚሰራበት ነገር አለ። አሁን እንደሱ አይነት ነገር ተመቻቸ ቢሆን አንተ በቃ ታይፕ የታወቀ ነው ሶል የሆኑ ወይ ቮካል ወይ ቮካል ጃዝ የሆኑ ያለን እንመድበዋለን። ግን ያንተ ያው ኢትዮጵያ አገራችን ላይ እንደዚህ በጃንራ የተከፋፈለ ነገር ስለሌለ ላንተ አሁን ጭንቅ የሚሆንብኝ የመሰለኝ ላንተ እየተጨነኩኝ ያለሁት እኔ ቀይር እንላሃለን ሙዚቃ አፍቢት ፈጠን ያለ ነገር እንላሃለን ያንተ ተፈጥሮና እሱ ደግሞ እንትን ካላለ ትንሽ ግራ ይገባል። ስለዚህ በጣም ተጠንቀቅ በቃ ይሄንን ነው ለለም የሙዚቃ ምርጫ ላይ ሳድም ሳያረግብህ ግን ያንተን ውበት መግለጽ ያለበትን አይነት ነገር ለመምረጥ በጣም በጥንቃቄና በሰዎችን በማማከር ውስጥ ነው ተፈጥሮህን መጣለም ስለሌለብህ ማለት ነው። 9800 በረከት ራሂል 9850 እሺ ሰላም ለእናንተ ይሁን። ራሂልና በረከት እንዴት ናችሁ? ከበረከት ጀምራለሁ። በረከት በራስ መተማመን ጥሩ ነው አይደል? እየጠየቅኩ ነው። በጣም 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 በራስ መተማመን ደግሞ ዋጋ ያስከፍላል አይደል? ለምን እንዳልኩ በዝምታ ውስጥ ሆነ አሰላስሎሽ ዘጠኝ ሺህ ስምንት መቶ ሰላሳ ብዙ ተብሏል። ብዙ አለ ለማለት ነው። የቤት ስራ ነው የሰጠው። እሺ እንደ ታላቅም እንደ ታናሽም ወንድም ይመክር የለ። እሺ አሰላስለው ይጠቅማል። ራሂል ቆንጆ ነው። ስትገቢ የተባለው እኔም ጋር ተሰምቶኛል። ግን በተለየ ባር መሙላት የሚባል ነገር አለ። ስታንጎራጉሪ በደንብ ያለውን ባር ተጠቅሞ ዜማውን መጨረስ ቁርጥ እያደረጉ ይሄ ብዙ ጊዜ በጉሮሯቸው በጣም የሚያዜሙ ሰዎች የሚገጥማቸው ነው። ወደሚቀጥለው ባር ለመግባት አንዳንድ ጊዜ ወይ ሲያዜሙ ያልፋሉ፣ ያለበለዚያ ደግሞ ቶሎ ብለው ቆርጠው ግጥምም ሳይጨርሱ ወደዛ ይሄዳሉ። እና እሱን ጥንቃቄ አድርጊ። ድምፃዊነትሽ ጥያቄ የለውም፣ ግን ሙዚቃ ላይ በሙሉ በጣም ቅላጼ እና የዜማ ከርቦች እንዳይበዙ ጥንቃቄ አድርጊ። በተለየ በተለየ ለዛ እና በሌላ ቀለም ሙዚቃውን አዳምጫለሁ። የሚያደርሰኝ ግን ውበት ላይ ነው። ስለዚህ ውበት ላይ ሙሉ መሆን ስላለበት እሱ ላይ እሺ አተኩረሽ ስሪ። በተረፈ ቆንጆ ነበረ። 9850 እናመሰግናለን። መደበኛ ዳኞቻችንን እንዲሁም ተጋባዥ ዳኛችንንም ጭምር እናመሰግናለን። በረከትና ራሂልን በሁለተኛ ዙር የምናገኛቸው ይሆናል። በዚህ ዙር ግን ስራቸውን ያላቀረቡ ሶስት ተወዳዳሪዎች ይቀሩናል። አስረኛው ሳምንት ነው። ሰባት ተወዳዳሪዎች አሉ። በዕለት አቋማቸው ምክንያት ዛሬ ከዚህ ውድድር አንድ ሰው የሚሰናበት ይሆናል። አንድ ተወዳዳሪ የሰዓቱን ስፖንሰሮቻችን እናመስግን ላስታውሳችሁና ከጥቂት መልእክቶች በኋላ ተመልሰን እንገናኛለን። ቲቲኬ ኢንዱስትሪ፣ ስካይ ሳሙና፣ ኢትስዊች፣ ዳቡር ሀርባልና አባይ ባንክ የዚህ ሰዓት ስፖንሰሮቻችን ናቸው። እጅግ በጣም እናመሰግናለን። ከጥቂት ቆይታ ወይም ረፍት በኋላ ተመልሰን እንገናኛለን።